ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን። ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የፋሲካ በዓልና ወደኛ የደረሱ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ቢኒያም ሱፋ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የመሰረተ ክርስቶስ ቤተክርስቲያን የትንሳኤን በዓል ምክንያት በማድረግ ለ389 ወገኖች ማዕድ አጋራች። በመሰረተ ክርስቶስ ቤተክርስቲያን ኮተቤ አጥቢያ አስተባባሪነት የትንሳኤን በዓል ምክንያት በማድረግ በአካባቢው የሚገኙ አቅመ ደካሞች የሆኑ ወገኖችን ከአካባቢው የወረዳ አስተዳደር ተመልምለው ለተውጣጡ 389 ወገኖች የምሳ ግብዣ ተደርጓል። በማዕድ ማጋራት ስነ ስርዓቱ ላይ የተገኙት የቤተክርስቲያኒቱ ፕሬዚዳንት ፓስተር ደሳለኝ አበበ የሀገር እድገት መለኪያው በብዙ ድሆች መካከል በተገኙ ጥቂት ባለጠጎች ሳይሆን በዜጎች መሰረታዊ ፍላጎት መሟላት ነው ብለዋል። ስለሆነም ቤተክርስቲያን እንደዚህ አይነት ተግባራትን ለማድረግ በዓላትን ሳትጠብቅ የዘወትር ተግባሯ እንድታደርግ ቋሚ ስራ ተበጅቷል ብለዋል። የኮተቤ አጥቢያ ላደረገችው ግንባር ቀደም ተግባርም ምስጋናቸውን አቅርበዋል። የቦሌ አማኑኤል ህብረት ቤተክርስቲያን ለ530 አረጋውያን የበዓል ቅርጫ አከፋፈለች። የ2016 ዓ ም የትንሳኤ መታሰቢያ በዓል ምክንያት በማድረግ ላለፉት 11 ዓመታት ሲከናወን እንደነበረው የአረጋውያን ቅርጫ ስጋ ክፍፍልን ቤተክርስቲያኒቱ አከናውናለች። ለዚህም ተግባር በቤተክርስቲያኒቱ በተለያዩ ሀገራት ያሉ አጋሮቿን በማስተባበር ለአረጋውያን ቅርጫ ስጋ እንዲሁም ለጎዳና ተዳዳሪዎች ምሳ ግብዣ በማድረግ ከቂርቆስ ክፍለ ከተማ ወረዳ 9 ለተውጣጡ 530 ለሚሆኑ አረጋውያን የቅርጫ ስጋ ክፍፍል ተደርጓል። በመርሐ ግብሩ ላይ የተገኙት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙባረክ ከማል በጎነት አብሮነትና ወንድማማችነት ያጠናከረና በክፍለ ከተማው ባህል እየሆነ የመጣ ነው ብለዋል። የአማኑኤል ህብረት ቤተክርስቲያን ፕሬዚዳንት መጋቢ ጌታሁን ታደሰ የትንሳኤ በዓል የክርስቶስ መታሰቢያ እንደመሆኑ ከምግብ ባለፈ የክርስቶስ ሞትና ትንሳኤ ለምን እንደሆነ ማሰብ ይጠበቃል ያሉ ሲሆን፣ በዚህ ሰዓት ሌሎች እየበሉ አቅመ ደካማ አረጋውያን ሳይበሉ መመልከት ተገቢ አይደለም። ስለዚህ አረጋውያን የምናግዝበት ሃይማኖታዊ ግዴታችን ነው ብሏል። የቦሌ አማኑኤል ህብረት ቤተክርስቲያን ላለፉት 11 ዓመታት ይህንን በጎ ተግባር ስታከናውን የቆየች እንደሆነች የጠቀሱት የቤተክርስቲያኒቱ ዋና መሪ መጋቢ አመሉ ጌታ በዚህ ታላቅ በጎ ተግባር በገንዘባቸው፣ በጉልበታቸው በማስተባበር በሁሉም መንገድ የተሳተፉትን አመስግነዋል። የትንሳኤ በዓልን የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት በድሬዳዋ ዓለም አቀፍ ስታዲየም በተለያየ አምልኮ ስነ ስርዓት አከበሩ። የትንሳኤ በዓል በድሬዳዋ ዓለም አቀፍ ስታዲየም ሲከበር የድሬዳዋ አስተዳደር ከንቲባ ክቡር ከድር ጀዋርን ጨምሮ የአስተዳደሩ ከፍተኛ አመራሮች፣ በርካታ የወንጌላውያን እምነት ተከታዮችና የሃይማኖት አባቶች ተገኝተዋል። በድሬዳዋ ዓለም አቀፍ ስታዲየም የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት በተዘጋጀው የትንሳኤ በዓል አከባበር ላይ የክብር እንግዳ የነበሩት የድሬዳዋ አስተዳደር ከንቲባ ክቡር ከድር ጀዋር በዓሉን ስናከብር ትላንት የነበሩ ዛሬ ያልነበሩ ወገኖቻችን፣ ቤተዘመዶችን ከጎናቸው በመቆምና የተቸገሩትን ደግሞ በመደገፍ መሆን እንዳለበት አስገንዝበው ለመላው ክርስትና እምነት ተከታዮች እንኳን አደረሳቸው መልእክታቸውን አስተላልፈዋል። በፕሮግራሙ ላይ የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት ዋና ሰብሳቢ መጋቢ ሚካኤል ስታዬ፣ የትንሳኤ በዓል አከባበር የድሬዳዋ ሃይማኖት ተቋማት ጉባኤ ምክትል ሰብሳቢ ሊቀ ብርሃናት ቀለመ ወርቅ ቢመረው የትንሳኤ በዓል ዲያብሎስ የታሰረበት፣ ኃጢአት የተሻረበት እንዲሁም ብዙዎች ነጻ የወጡበት በመሆኑ ልዩ ያደርገዋል ብለዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የትንሳኤ በዓል ዝግጅት ለስኬት እንዲበቃ አስተዋጽኦ ላበረከቱት አካላትም የእውቅና ምስክር ወረቀት ተበርክቶላቸዋል። በተያያዘ ዜና የሐረር ወንጌላውያን አብያተ ክርስቲያናት ህብረት የትንሳኤ መታሰቢያ በዓል ምክንያት በማድረግ በከተማው አደባባዮች ላይ ልዩ የምስጋና ፕሮግራም አካሂደዋል። የወልቂጤ ከተማ ወንጌላውያን አማኞች የትንሳኤ በዓልን በህብረት በአደባባይ ላይ አከበሩ። ምዕመኑ በአብሮነት ሰላምና ለአንድነት መስራት ይጠበቅበታልም ተብሏል። የወልቂጤ ከተማ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ መጋቢ ብርሃኑ አቅነዳ የበዓሉ አከባበርን አስመልክቶ እንዳሉት የእምነቱ ተከታዮች በአንድነት እንዲያከብሩ መንግስት ማመቻቸቱ የሚያስደስትና እምነቱም ምዕመን በጋራ እንዲያከብሩ የሚያግዝ ነው ብሏል። ህብረቱ በበዓል ወቅትም ይሁን ከበዓል ውጪ የተቸገሩት ወገኖችን ማገዝ ልምዱ ነው ያሉት መጋቢ ብርሃኑ የትንሳኤ የበዓሉ አክባሪዎች ይህንን ማጠናከር አለባቸውም ብለዋል። የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ስጦታው በዚህ ወቅት እንዳሉት ትንሳኤ ለህዝበ ክርስቲያኑ ታላቅ በዓል ነው ብለዋል። በዋናነት እምነቱ በሚያዘው መሰረት አብሮነት በማጠናከር ለተቸገሩ ወገኖች ከመርዳት ባለፈ እርስ በርስ ከሚሸረሽሩ ተግባሮች ከመታቀብ ባለፈ ሰላምን መጠበቅ በሚያጸና መልኩ ሊሆን እንደሚገባም ገልጸዋል።
የጉራጌ ዞን ዋና አስተዳዳሪ ተወካይና የዞኑ ብልጽግና ፓርቲ ምክትል ኃላፊ አቶ አለማየሁ ገብረ መስቀል ፈጣሪ ሁሉን በኩል የሚያይና በኩል የሚዳኝ መሆኑን ተናግረው የትንሳኤ በዓል የደስታ በዓል ነው ያሉት አቶ አለማየሁ የይሁዳ ጸጸት ቢዘጋም እርስ በርስ ዛሬም በአገራችን አንዳንዶች በሰው ደም የመነገድ ተግባር ይፈጽማሉ ብለው ይህም ወንጀል በመሆኑ መረዳትና ለሰላም መስራት ከምዕመኑ ይጠበቃል ነው ያሉት። በበዓል አከባበሩ ላይ የተገኙት አካላትም በዓሉን በአደባባይ በህብረት በማክበራቸው ደስተኛ መሆናቸውን ተናግረው ላመቻቹ አካላትም ምስጋናቸውን አቅርበዋል። በዓሉ ሲከበር የተቸገሩትን በመርዳት መሆን እንዳለበትም ገልጸዋል። መረጃውን ከወልቂጤ ሬዲዮ አገኘ። በጂንካ ከተማ ከሚገኙ የወንጌላውያን አብያተ ክርስቲያናት የተወጣጡ ምዕመናን የፋሲካን በዓል በጋራ ከበሩ። በዞኑ በጂንካ ከተማ ወንጌላውያን አብያተ ክርስቲያናት ከደቡብ ኦሞ ለክርስቶስ አገልግሎት ከቃለዮት ቤተ ክርስቲያን ህብረት ከወንጌላዊት መካነ ኢየሱስ ማህበረ ምእመን እና ከቪዥነሪ አብያተ ክርስቲያናት ጋር በመሆን ባዘጋጁት ፕሮግራም ብዙ ቅዱሳን መሳተፋቸው ተገልጿል። በጂንካ ከተማ የተከበረው የትንሳኤ በዓል የጋራ ትብብር አንድነትን እና በጎ ፈቃድን ለመፍጠር ያለውን ኃይል የሚያሳይ መሆኑም ተነግሯል። አማኞች የኢየሱስ ክርስቶስን ትንሳኤ ለማክበር በአንድነት ሲሰባሰቡ ጊዜ የማይሽረውን የተስፋና የአንድነት መልእክት በማሳየታቸው መሰናክሎችን አልፈው የማህበረሰባቸውን መዋቅር ከጂንካ ወንጌላውያን ህብረት የደረሰን መረጃ ያመለክታል። የኢትዮጵያ ወጣት ክርስቲያን ማህበር የፋሲካን በዓልና ተቋሙ የተመሰረተበትን 20ኛ ዓመት አስመልክቶ በጎዳና ላይ ላሉ ወገኖች ያሉበት ድረስ በመሄድ ፍቅርን የማሳየትና ማዕድ የማጋራት ፕሮግራም አከናወኑ። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ፋሲካ ላይ ያተኮሩ ዜናዎቻችንና የደረሱ መረጃዎች እስካሁኖቹ ናቸው። ከዜናዎቹ ጋር እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ከእናንተ ጋር ቆይታ አድርጌያለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት እስክሪናችን ላይ በሚገኙ ስልክ አድራሻ እኛ ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ ኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታም። ሰላም።